የአማራ ባለስልጣናት ከብልጽግና መውጣት ጀመሩ። የአብይ ደጋፊዎች ተደናግጠዋል። በትላንትናው ዕለት በአማራ ክልል የተለያዩ ከተሞች በርካታ ህዝብ የተሳተፈባቸው ተቃውሞ ሰልፎች እንደተካሄዱ ይታወሳል። በባህር ዳር፣ ደብረ ማርቆስ፣ ሰቆጣ፣ ወልዲያ፣ ደሴ፣ ሐይቅና ሌሎች ከተሞች አደባባይ የወጡ ሰልፈኞች በቅርቡ በአማራ ክልል ሰሜን ሸዋ ዞን፣ በኦሮሚያ ክልል ወለጋ ዞኖች፣ በቤኒሻንጉል ጉሙዝ ክልል መተከል ዞንና በሌሎችም የሀገሪቱ ክፍሎች በአማራ ብሔር ተወላጆች ላይ የሚፈጸሙትን ማንነትን መሰረት ያደረጉ ጥቃቶች፣ ጅምላ ግድያዎችና ማፈናቀሎች አውግዟል። ህዝባዊ አመፁ ዛሬም ተጠናክሮ ቀጥሏል። ሰልፈኞቹ ጠቅላይ ሚኒስትር አብይ አህመድ የኦነግ አስፈጻሚ ነው በማለት ከሰዋል። እኛን እንዳሰቃይህን አሟሟትህን እንደ ጋዳፊ አድርገን የአሟሟትን መከራ የሞትን ስቃይ የውርደትን ካባ እንድትቀምስ እናደርጋለን ሲሉ ሰልፈኞቹ እየዛቱ ነው። የጠቅላይ ሚኒስትሩን ፎቶዎች፣ የብልጽግናን ፖስተሮችም ተቦጫጭቆ ተጥሏል፣ በእሳት ተቃጥሏል። ሰልፍ ሲወጡ ግን ንብረት አላወደሙም፣ መንጫ ዱላ መጥረቢያ ይዞ አልወጡም፣ ሰውን ንግደል አላሉም፣ ብቻ በሰለጠነ መንገድ ተቃውሟቸውን ገልጿል። የብዙዎችን ትኩረት የሳበው ግን እናንተ ለኮንዶሚኒየም ቤት ያልታመናችሁ እንዴት ለሀገር ትታመናላችሁ የሚለው መልእክታቸው የብዙዎችን ትኩረት ስቧል። ጠቅላይ ሚኒስትሩ ከስልጣን ይውረድ የሚል መልእክትም ተላልፏል። ሰልፈኞቹ የአማራ ባለስልጣናት ሰው በላ ከሆነው ሰይጣናዊ ብልጽግና ፓርቲ ራሳቸውን እንድታገሉ እናሳስባለን በማለት ማሳሰቢያ ልኮ ነበረ። ይህን የህዝብ ማሳሰቢያ በመቀበል አንድ የብልጽግና አባል ራሱን እንዳገለለ ለማወቅ ተችሏል። በዛሬው መሰናዷችንም ከብልጽግና ስለወጣው የአማራ ባለስልጣን የአማራው አመፅ ክፉኛ አስደንግጧቸው ማስፈራሪያና ተማጽኖ ስላቀረቡት የጠቅላዩ ደጋፊዎች የምንነግራቸው ይሆናል። አብራችሁን ቆዩ። አንድ ብልጽግና እንዲሰነጠቅ በር በመክፈት የህዝብ ልጅ መሆናቸውን ያሳዩት ሰው ማን ናቸው? የብልጽግና አባል ሆኜ መቀጠል ይከብደኛል ሲሉ በአማራ ክልል ራያ ቆቦ ዋና ኤነርጂ ጽህፈት ቤት ኃላፊ ተናገሩ። ከቅርብ ጊዜያት ወዲህ ኦነግ ሸኔ የተባለው ቡድን በዜጎች ላይ ማንነትን መሰረት ያደረጉ በርካታ ጥቃቶች በተለያዩ አካባቢዎች እየፈጸመ እንደሆነ ይታወቃል። ከሰሞኑ በሰሜን ሸዋ ዞን አጣይና አካባቢዋ ላይ እስካሁን ቁጥራቸው ያልተረጋገጠ ዜጎች ህይወት አሳጥቷል። ቤት ንብረትም ወድሟል። ከ250 ሺህ በላይ የሚሆኑ ሰዎች ደግሞ ከመኖሪያቸው ተፈናቅሏል። በዚህም ምክንያት ነው የራያ ቆቦ ውሃና ኤነርጂ ጽህፈት ቤት ኃላፊው አቶ ወልደ ትንሳኤ ገብረ ሚካኤል ከኦሮሚያ ብልጽግና ጋር በአንድ ድርጅት ውስጥ በኃላፊነት መቀጠል አልችልም ብለው ዛሬ መልእክታቸውን በማኅበራዊ ትስስር ገጻቸው ያሰፈሩት። የኦሮሚያ ብልጽግና ኦነግ ሸኔ ላይ እርምጃ ይወስዳል ብዬ ስለማላምን በአንድ ድርጅት ውስጥ በኃላፊነት መቀጠል ይከብደኛል የሚለውን የማኅበራዊ ድረገጽ ጽሑፋቸውን ተመልክተን ጉዳዩን ለማጣራት ደውለንላቸው ከብልጽግና ፓርቲ ጋር አልቀጥልም ማለታቸው እውነት መሆኑንም ለኢትዮ ኤፍኤም አረጋግጧል። ሁለት አብይን ባካችሁ ተረዱት፣ አይናችን እያየ ኢትዮጵያ አትፈርሳለች፣ ህዝባዊ አመፅ ያሸብራቸው የዶክተር አብይ ደጋፊዎች ተማጽኖና ድንጋጤ። ከጠቅላይ ሚኒስትሩ ቢሮ በቀጥታም ሆነ በተዘዋዋሪ ገንዘብ እየተከፈላቸው ጠቅላይ ሚኒስትሩን ከሰው በላይ ስለው ከመላእክም መላእክ በላይ አድርጎ የሚሰብኩ ናቸው ተብለው በህዝብ የሚወነጀሉት እነ ናትናኤል መኮንን፣ አበበ ቶላ፣ የኢሰቱ መሳይ መኮንን፣ የጠቅላይ ሚኒስትሩ የግል ታሪክ የሚጽፈው መሐመድ ሐሰን በአማራ ክልል የተቀጣጠለው አመፅ ክፉኛ አስደንግጧቸዋል። እንደውም ኢትዮጵያ ልትፈርስ ነው ወደሚል ማስፈራሪያ አምርቷል። የትላንትናው የአማራ ክልልን ተቃውሞ በሴረኞች የተጠለፈ ነው ሲሉም ወንጅሏል። በአማራ ክልል እንደ ሰደድ እሳት የተቀጣጠለው ተቃውሞውን ላለመዘገብና በፌስቡክ ሼር ባለማድረግ የጠቅላይ ሚኒስትሩ ደጋፊነታቸውን በግልጽ አሳይቷል። እነሱ ግን ለህዝብ የምንሰራ ሰዎች ነን ባዮች ናቸው። አንዳንዶቹ ደግሞ የአመፁን ጉዳይ በማህበራዊ ሚዲያ ሰርተውታል። ሆኖም ግን ሲሰሩ የትችትና ዳያ ወረዱ ነው የሰሩት። ይህም በግልጽ ከጠቅላይ ሚኒስትር ቢሮ ተከፋይ መሆናቸውን ያሳየ ታላቅ ክስተት ነው ተብሎ በህዝብ ዘንድ ውንጀላና ክስ ቀርቦባቸዋል። ለማንኛውም የጠቅላይ ሚኒስትሩ ደጋፊዎች ምን እንዳሉ ቀጥለን የምናቀርብላችሁ ይሆናል። አንደኛ የመሳይ መኮንን ተማጽኖ። ሰልፎቹ መደረጋቸው ተገቢም ወቅታዊም ነው።
በማንነቱ የተጠቃ ግፍና መከራ እየተደረራረበ የተፈጸመበት ህዝብ ቁጣውን በአደባባይ መግለጹ የዘገየ እርምጃ ነው። እንደውም ጉዳዩ የአማራ ተወላጆች ብቻ መሆኑን ቀርቶ በአዳማ፣ በሐዋሳ፣ በጅጅጋ፣ በሌሎችም ከተሞች በአማራ ህዝብ ላይ የሚደርሰው ስቃይ ይቁም የሚል መልእክት ያለው ትዕይንተ ህዝብ መደረግ ነበረበት የሚል እምነት አለኝ። በአንዱ ኢትዮጵያዊ ላይ የሚደርስ ጉዳት ለሌላውም ጉዳት ነውና አፍንጫ ሲመታ አይን ካላለቀሰ ምኑን የአንድ ሀገር ልጆች ሆነን? መንግስት የህዝብን ድምፅ መስማት አለበት። ህዝብ ጠይቋል፣ ተቆጥቷል። መንግስት የህዝብ አገልጋይ ከሆነ ይኸው ህዝብ ተናግሯልና መልስ ሊሰጠው ግድ ይላል። ከዚያ ባለፈ ግን ከፍተኛ ጥንቃቄ ያስፈልጋል። በዛሬው ዕለት በአንዳንድ ከተሞች የተስተጋቡት መልእክቶች ከሰልፉ ዓላማ ባፈነገጠ መልኩ መሆናቸው ተስተውሏል። ህዝብን እንደ ሀገር ወደማይጠቅመው ስሜቶች መገፋፋት ድምሩ ዜሮ ወደሆነ ማንም አሸናፊ ወደማይሆንበት ውጤት የሚያደርስ ነው። ውጭ ተቀምጠው እዚያው ሀገር ውስጥ ሆኖ አንድን ህዝብ በጅምላ በማጠልጠልና በማውገዝ የፖለቲካ ቁማር የሚጫወቱ የደም ነጋዴዎች የዛሬውን ሰልፍ ለመጥለፍ መሞከራቸውን በትዝብት ተመልክተናል። ይህ መሆኑ የሰልፉን ሞራላዊ በላይነት የሚያደበዝዝ ነው፣ የህዝቡን ህጋዊ ጥያቄ የሚያኮስስ ነው። ይህ ለማንም የሚበጅ አይደለም። ድብቅ አጀንዳቸውንና የሴራ ፖለቲከኛ መሬት ለማውረድ የዛሬውን ቀን አድፍተው ሲጠብቁ የነበሩ ኃይሎች የሚችሉትን አድርጓል። አንዳንድ የሚሰሙ ድምፆችና የሚታዩ መፈክሮች የእነዚህ ቀውስ ጠማቂዎች ስለመሆናቸው ታዝበናል። ከህዝብ ህጋዊና ትክክለኛ ጥያቄ ጋር ተለውሶ የተስተጋባውን ድምፅ፣ ስንዴውን ከእንክርዳዱ፣ ምርቱን ከገለባው መለየት ስለሚችል ብዙም አይደንቀውም። ግን ጥሩ አይደለም። ለበለጠ ቀውስና ተያይዞ ለመጥፋት ካልሆነ በቀር ለየትኛውም ወገን የሚጠቅም አይደለም። በሰው ሞት ፖለቲካ ለሚቆሙ ምንም ላይ መስላቸው ይችላል። ከውቅያኖስ ማዶ ሆኖ እሳት በማራገብ እንጀራቸውን ለሚጋግሩትም ገበያው ደራላቸው እንጂ ከዚያ ያለፈ ጉዳያቸውም አይደለም። ህዝብ ግን ከፍተኛ ጥንቃቄ ማድረግ አለበት። የዛሬውን የሮይተርስን ዘገባ ለተመለከተ አሁንም አይናችንን ላፍታ መንቀል የሌለብን ነገሮች እንዳሉ ይገባናል። እንደ ሮይተርስ ለመሳሰሉ የኢትዮጵያን ሞት አብሳሪ ጸረ ኢትዮጵያ ሚዲያዎችና ለኢትዮጵያ ታሪካዊ ጠላቶች የሰሞኑ ክስተትና የኛው ውስጣዊ መበላላት ሰርግና ምላሽ ሆኖላቸው ስንመለከት፣ በእርግጥም አይኖቻችን መንቀል በሌለባቸው ጉዳዮች ላይ የበለጠ ትኩረት እንድናደርግ የሚያስገድደን ነው። የሁለቱ የኢትዮጵያ ልጆችን ኦሮሞንና አማራውን በማባላት ኢትዮጵያን በቀላሉ ማፈራረስ ይቻላል የሚለውን የዘመናት ድብቅ አጀንዳቸውን ጋህድ አውጥቶ ለማስፈጸም ጊዜው አሁን ነው ብሎ ተነስተዋል። እንደ ሰሞናዊ አይነት የህዝብ ሰልፎችን ተጠቅመው መርዛቸውን የሚረጩትን ከማንም በላይ ሰልፉን የታደሙ የአማራ ተወላጆች ሊያወግዙት ይገባል። ግርግር ለሌባ ያመቻል እንደሚባለው ይቺን አጋጣሚ የእኩይ ዓላማቸው ማስፈጸሚያ ኢትዮጵያን ማዳከሚያ ለማድረግ የሚሯሯጡ እንዳሉ ተረድተናል። ከወደ ካይሮ እንጉርጉሮ ለጉድ ነው። ካርቱምን በቆሟ አንገቷን ቀና ለማድረግ ስትዳክር ተመልክተናል። የውሃት ትርፍራፊ ኃይል አኑን ለመግለጥ ከማቅብር ማዶ ሲፍጨረጨር እንደነበር ተረድተናል። በተለይ በብልጽግና ፓርቲ ውስጥ ወዲና ወዲያ ተፋጠጡ አመራሮች ትከሻ መለካካታቸውን በእጥፍ የጨመሩበት አቅም ፈጥሮላቸዋል። በየፊናቸው የጦስ ዶሮ ፍለጋ እየኳተኑ ነው። አንደኛው ሌላኛውን ይከሳል፣ ይወነጅላል። ራሱን ቅዱስ፣ ሌላውን እርኩስ በማድረግ ይመጻደቃል፣ ይራገማል። ዞኖች ሲጣሉ የሚጎዳው ሳር ሆኖና ሰላማዊ ህዝብ በመሃል መከራውን በላ። ሁሉም የየራሱን ጀግና ሊወልድ እያማጠ ነው። አብዮት መሪ መፍጠሩ አይቀርምና በዘርና በጎሳ በየአጥሩ የተሰለፈውና አብዮት ለማፈንዳት የሚሯሯጠው ብሔርተኛ የየራሱን ጀግና ሊገላግል አቆቁቧል። የትግራዩ ብሔርተኛ ደብረ ጽዮን መሪ ሆኖ እንዲመጣ ከመቃብር ወዲህ ተንበርክቆ እየጸለየ፣ በባህር ባዶ ደግሞ ከተሞችን በጩኸት እያደመቀ ይገኛል። የኦሮሞ ብሔርተኛም ከእስር ቤት አሊያም ከወለጋ ጫካ ጀግና ሊሰይም አሰፍስፏል። አማራውም እንደዚያው። ይህ መሆኑ ለኢትዮጵያ በጎ ምልክት አይደለም። የኢትዮጵያ ጀግና ከወዴት ይወለድ ይሁን? አሁንም እንጠይቃለን። መንግስትን ስማ እንላለን። ግድያው ይቁም፣ ስርዓት አልበኝነቱ ልጓም ይበጀለት፣ ጅኒዎች ወደ ጠርሙሳቸው እንዲገቡ ይደረግ፣ የጽንፈኞች ጥፍሮች ይቆረጡ ዘንድ መንግስት ቁርጠኛ ይሁን። መንግስት ባለችው አቅም ስርዓት እንዲያስከብር እንፈልጋለን። ኢትዮጵያ ለኢትዮጵያውያን የመከራ ምድር መሆኗ እንዲያበቃ በጽኑ እንፈልጋለን፣ ከማንም በተሻለ። ሁለተኛ፣ ናትናኤል መኮንን። አንድ ሰው ጸረ ኦሮሞ፣ ጸረ አማራ፣ ጸረ ትግራይ፣ ጸረ ሲዳማ፣ ጸረ ወላይታ፣ ጸረ ኦርቶዶክስ፣ ጸረ እስልምና፣ ጸረ ሁሉም ሊሆን የሚችለው
በጉደኛው ኢትዮጵያ ፖለቲካችንና የ30 አመት የጥላቻ ፖለቲካችን ብቻ ነው። ብዙ ነገሮችን ይያየው ተስፋ የማልቆርጠው ከውስጥም ከውጭም ውስብስብ ችግር ያለበት ሀገር እንደተረከብኩ ስለማውቀው ነው። የኑ ውስብስብ ችግር ባንዴ እንደማይፈታም መፍታትም እንደማትችላውቃለሁ። ነገር ግን በሂደት በተለይ የራስህን ፓርቲ ያጠራህና ችግሮችን ጉድለቶችን ያስተካከልክ እንደምትሄድ ተማመናለሁ። ባለህ በኢትዮጵያዊነት ስሜትና የኢትዮጵያን ከፍተ አሳቢና ምኞት እንዲሁም አንድነት ጉዳይ ላይ ዛሬም ሆነ ነገም ወደፊትም ቅንጣት ታክል ጥርጥር ያለኝም አብይ መስ ጎ ፎርዋርድ ይሄው ነው። ሶስተኛው መሐመድ ሐሰን የጠቅላይ ሚኒስትሩ የግል ታሪክ ጸሐፊ። አብይን ከማንም ጋር ሆኖ ማዋከብ አደገኛውና ተወዳዳሪ የሌለው የኦሮሞ ፖለቲከኞችና በኋላም የተከታዮቻቸው ስህተት። የዛሬው ስህተት ሁሉ የሚጀምረው ዛሬ ምናየው ሁሉ የተጀመረው ከላይ ያሰፈርኩትንና አብይን ከማንም ጋር ሆኖ ማዋከብ የሚለውን ሐሳብ ከአመታትና ከሁለት አመት በፊት ምንጭምር ይዞ የተነሱ ፖለቲከኞች አክቲቪስቶች ሲፈጠሩ ነው። የኦሮሞን ህዝብ እንወክላለን የሚሉት ዝነኛ የኦሮሞ ፖለቲከኞችና አክቲቪስቶች ብዙ ስህተቶችን ሰርተዋል። ነገር ግን ከስህተቶቻቸው ሁሉ የተወዳዳሪ ከሌላቸው ስህተቶቻቸው መካከል አብይን በጸረ ኦሮሞነት የከሰሱበት ዋናው ነው። ይህንን ፊደል ከቆጠረም ካልቆጠረም ፖለቲከኛ የማይጠበቅ ቆሻሻ ጥፋት በመፈጸመው ብቻ በዚህ ህብረት ውስጥ የተሳተፉት ሁሉ ዊዝደም የለሽ ፖለቲከኛ መሆናቸውን አሳይቷል። አብይን በዚህ አይነት የዘቀጠ ፎርሙላ ከኦሮሞ ጋር ሊያቃጥሩ በመኮራቸው ብዙ ህሊና ያላቸው ኦሮሞ የሆኑ ያልሆኑም ዜጎች ይታዘባቸዋል። ስለ ኦሮሞ ህዝብ ፍላጎት አመለካከትና ወቅታዊ እንዲሁም ታሪካዊ ሁኔታዎች ያላቸውን ደካማ ግንዛቤም በጉልህ አሳይቷል። ለኦሮሞ ያዳላል እያሉ ቁም ስቅሉን ከሚያሳዩት ጎን ቆሞ በኦሮሞ ጠላትነት ሊያዋክቡት ሲሞክሩ የታዘብነው ገና ያኔ ነው። መታወቅ ያለበት ሀቅ ቢኖር አብይ ሀገር መሪ ነው። በፌዴራላዊ ስርዓት የምትመራን ሀገር ነው አብይ የሚያስተዳድረው። የበርካታ አካላትን ጥቅምና ፍላጎቶች አቻችሎ ነው መምራት ያለበት። የተለያዩ ተቃራኒ ሀሳቦችን የሚያስተናግድ ልብ የሚያስፈልገው ሰው ነው። ጠቅላይ ሚኒስትሩ አማራን ሆኖ ኦሮሞን እንዲሁም ሌሎችን ዜጎች የሚጎዳ አጥፊ የሚባል ፕሮጀክት ያለው ሰው አይደለም። አብይ ጊዜ ሰጥ የሚመዝኑት አይነት መሪ ነው። እንደዚህ ዛሬ ላይ ፈጦ እንደምናየው ግራ በሚያጋቡና ፍረጃዎች አማራውን በዘረኝነት ኦሮሞውን በዘረኝነት ወያኔና ተላላኪዎቻቸውም በነፍጠኛነት አህዳዊነት ፈረንጆቹ ወያኔዎችና ጠላቶቻችንን በነፍጠኝነት እናም ጨፍላቂነት እኩል የሚከሱት አይነት ሰው አይደለም። ይህንን መረዳት ለኦሮሞ ፖለቲከኞችም ሆነ የነሱንም መንገድ ለተከተሉት የአማራውና ሌሎች ፖለቲከኞችም ከባድ አልነበረም። ራሳቸው ከአመታት በፊት ቀድሞ የተቹትና ካሄድ ዛሬ ለስልጣን ግባቸው ሲሉ ሲጠቀሙበት ነው የምናየው። ሳይኖሩ የሞቱ የምናላቸው እነዚህ ስብስቦች ናቸው የኛን ሞት የሚተነብዩትን እና የሚመኙት። ጠቅላይ ሚኒስትሩን ከመላእክ በላይ መላእክ እንከን የሌለው አድርጎ በመጻፍ መልክ የታሪኩን ያሳተመው መሐመድ ሐሰን ጽሑፉን ይቋጫል። የተከበራችሁ የሃናና ዲስ ዩቲዩብ ቻናል ቤተሰቦቻችን እኛ አሁን ያዘንላችሁ መረጃ ይሄንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።